زاري هور كسات نو هور كسات اصلا سرت كل قدمانو يه سفرا ب ساينس موزيوم جربانا ب شراتن جربا اهوني كفتنو اديسو منجد ني منجد كاسرا مسكن هاي كان بوالا سيتناكك برغتينت بكتماتشن بمدينتشن كالو منجدوچ اجيك سابي بيهونال በዚህ ስፍራ አሁን ጫካ ሆኖ ምናየው ቦታ በጣም በርካታ ቆርቆሮ ላስቲክ ቤቶች ነበሩ እነሱን በማንሳት ፓርክ ሊሆን የሚችል ለከተማው መጠነኛ ብሪዝ የሚሰጥ በርካታ ዛፎች ተተክለዋል ይህ መንገድ አዲስ መንገድ ነው የውጭ ጉዳይ የደህንነት የሳይንስ ሙዚየም ጀርባ የነበረና የሸራተን ጀርባ የነበረ በሁለቱም ጫፍ ታጥሮ የነበረ መንገድ ነው የተከልናቸው ዛፎች እና የወክ ወይ ስፋት ፎቶ መነሻ ወክ ማድረጊያ መዝናኛ ሊሆን የሚችል እጅግ ሳቢ ቦታ ነው ቀደም ሲል ተናግሬው ነበር ከንጦጦ ጀምሮ እስካሁን ተዳባይ ያለውን እናስተሳስራለን እናገናኛለን ባልኩት መሰረት የተሰራ ስራ ነው ዛሬ ግን ዋናው ልናገር የፈለኩት አሁን ወር ከሰዓት 10 ሰዓት 10 ተኩል ገደማ በመቶ የሚቆጠሩ ወንድና ሴት ኢትዮጵያውያን ሲተጉ ሲሰሩ ይታያል እሁድ መሆኑ ሳይከለክላቸው ከሰዓት መሆኑ ሳይከለክላቸው ድካም ሳይዛቸው ሀገራቸውን ለማስዋብ ሀገራቸውን ለማላቅ የሚጥሩት ጥረት ሲታይ ኢትዮጵያ በልጆቿ ጥረት በፈጣሪ እርዳታ ትቀየራለች ታድጋለች ትለወጣለች ትበለጽጋለች ያለውን ሐሳብ የሚያረጋግጡ ነው እናገኛለን ከጨበራ ጭርጭራ እንደመጣን ዛሬ በርካታ ፕሮጀክቶች እዚህ ጀመርናቸውን ተዛዝሬ ሳይነበር አብዛኛዎቹ ስራዎች እጅግ አስደማሚ ውጤት ይታይባቸዋል ነገር ግን እዚህ ስፍራ ላይ ዛሬ ያየሁት የወጣት ብዛት የሚሰሩበት ትጋት እና ስራው ማጠቃላይ ደረሰበትን ሁኔታ ሳይ ኢትዮጵያ ተስፋላት ኢትዮጵያ ትበለጽጋለች ጥቂት የሚያወሩ ቢኖሩም በርከት ያሉ የሚሰሩ የሚተጉ የሀገራቸውን ለውጥ እና መበልጸግ የሚመኙ ለዚያም በከፍተኛ ጥረትና ትጋት እየሰሩ ያሉ ሰዎች እንዳሉ አመላካች ነው ይህ ቦታ የውበት መለኪያ አዲስ አበባን የመቀየሪያ አንዱ ማሳያ በጣም በርካታ ስፍራዎች በዚህ መንገድ ዛፍ ተክለን አስፋልት ሰርተን ወፖይ ሰርተን ማስዋብ እንደምንችል ማረጋገጫ ስለሆነ በየከባቢያችን ዛፍ ብንተክል ብናጸዳ መሳለጫ መንገዶችን ብንፈጥር ከተማችን ውበት የታደለች ናት እኛውን ያበላሽ ናት እንጂ በጣም በርካታ ወንዞች ያሏት ለዛፍ ተከላ የምትመች ከፍታና ዝቅታው ለመልከታ ላይ እየታ ጅጉብ የሆነ ከተማ ነው ያለንና አዲስ አበባን እንደ ስሟ ወይ ማድረግ ጉዟችን ተስፋ ሰጪ በሆነ መንገድ እየሄድን ያለው ይህ ድካም ይሽታው ምጣይ ማዳበሪያ ሽታ አሁን ምጣዩ ድካም የዛሬ ወር ውጤት ይሆናል ካልሰራን ካልደከመን ሀገራችን መቀየር አንችልም እየመጣ ያለው ሁኔታ እጅግ ተስፋ ሰጪ ነው በጣም በጣም ደስ ይላል እንበርታ እንስራ እንይ እንስራ እናስቀጥል ያን ማድረግ ከቻል ሀገራችን ተለውጣ ውብ ነገር ማየት የምንችል እንደሚሆን ከሁሉ በላይ ትውልድ የተሻለች ሀገር ሊረከብ እንደሚችል አመላካች ነው እጅግ በጣም ደስ ይላል እንግዲህ እኛ ያለን መልእክት እንበርታ እንስራ እንጣር መሰረት እንጣል ለልጆቻችን መልካም ሀገርም ተው ነው በጣም በጣም ደስ ብሎኛል አመሰግናለሁ